ሰላም ጤና ስጥልን ተመልካቾቻችን ዛሬ ሲዳችን እንግዳ ይዘን ቀርበናል እንግዳችንም አቶ ኪሮስ እርማ ነው አቶ ኪሮስ እርማ ጋር ቆይታ እናረጋለን እንትከታተሉ ጋብዛለሁ እንኳን ሰላም መጣ አቶ ኪሮስ ሰላም ቆይ አደን ክልል መንግስት ጋር ያደረጉ ስምምነት እንዴት ታየዋለ አመሰግናለሁ የስምምነቱን ከማብራራታችን በፊት የአማራ ክልል ጋር በተያዘ የግልጽነት ጥያቄዎች ስላሉ እነሱን ግልጽ ባረግ ጥሩ ነው የመጀመሪያው ነገር አማራ ክልል አሁን ባለው ነባራዊ ሁኔታ በኮማንድ ፖስት ነው የሚመራው ኮማንድ ፖስት የሚመራበት ዋናው ምክንያት ክልሉ ያልተረጋጋ ስለሆነ ነው ማለት ነው ስለዚህ የፌዴራል መንግስት የመከላከያ መንግስት እጆች በብዛት ያሉበት ክልል መሆኑ መታወቅ ይኖሩበታል ሁለተኛ አማራ ክልል ጋር ስምምነት ተደረገ ሲባል ብዙ ጊዜ ግንኙነት የሚደረገው ፋኖ ፋኖ ጋር የሚገናኝ ነገር አለ አሁን ባለው ነባራዊ ሁኔታ ፋኖ እና የአማራ ብልጽግና በከፍተኛ ደረጃ ቅራኔ ውስጥ የገቡበት ነው ፋኖ የብልጽግናን አመራር እያደነ እየገደለ ያለበት አጠቃላይ ስርአቱን ለማፍረስ የተንቀሳቀሰ ያለበት ጉዳይ ነው ያለውና ስምምነት አሁን አማራ ክልል ጋር ስምምነት ተደረገ ሲባል ቀጥታ ከፋኖ ጋር የሚገናኝ አድርጎ የሚወስዱ አካላት አሉ እንደገናም ደግሞ የአማራ ክልል ከዚህ በፊት የነበረውን ፍላጎትና ተነሳሽነት ግምት ውስጥ አስገብቶ ስጋት ውስጥ የሚገቡ ሰዎች ስላሉ ነው ስለዚህ በኮማንድ ፖስት የሚመራ ክልል ነው ያለው ፋኖና የአማራ ክልል ብልጽግና በከፍተኛ ደረጃ ግጭት ውስጥ ያሉበት መሆኑ ግንዛቤ ሊወሰድ የሚገባው ነው ሶስተኛው ብዙ ጊዜ ሲነሳ ምንድን ነው አማራ ክልል ከዚህ በፊት ስምምነት ያደረግባቸው ጉዳዮች አሉ ቅማንት ጋር ቢኒሻንጉል አካባቢ አዊ አካባቢ የተደረጉ ስምምነቶች አሉ እነዚህ ውጤታም አይደሉም ብሎ ሰው በስጋት የሚያነሳው ነገር አለ የቅማንትና የቢኒሻንጉል ጉዳይ የሌሎች ጉዳይ እና አዴን ያደረገው ስምምነት ከፍተኛ ልዩነት ነው ያለው ልዩነቱ ምንድን ነው እነሱ እርቅ ነው ያደረጉት እኛ ስምምነት ነው ያደረግ ነው ስምምነት የራሱ ፕሮሲጀር አለው የራሱ አካሄድ ጊዜ አለው ብዙ ነገሮች ና ያሉትና ወደ እንትኔ ከሜዲያ በፊት እነዚህ ነገሮች ህዝባችን ማወቅ አለበት ተጋዩም ሁሉም ማወቅ አለበት የሚል ሀሳብ ለመናገር ነው እንግዲህ ወደ ስምምነቱ ስንመጣ አንደኛ የአዲን አቅም የተገለጸበት ነው በከፍተኛ ደረጃ ላለፉት ሰባት መቶ ስምንት የአገውን ህዝብ የአገውን ስም እና ክብር ይዞ ፌዴራል መንግስት ጋር የተነጋገረም የተወያየም በዚህ ደረጃ የነበረ ፓርቲም አካልም የለም ስለዚህ ስምምነቱ የአዴን አቅም የታየበት የአገው ህዝብም ክብር የተገለጸበት እንደገና ደግሞ የአገውን አሁናዊና ነጋዊ ጥያቄዎችን መሰረታዊ ጥያቄዎችን ያዘለ ሰነድ ነው ሁሉም በላይ ደግሞ ትግሉን ያሸጋገረ ስምምነት ነው ምክንያቱም ሁልጊዜ በትጥቅ ትግል አይደረግም ትጥቅ በሚያስፈልግበት ሰአት በደንብ ጠንክረን መስዋዕት ከፍለን ታግለናል ትጥቅ ትግል ደግሞ ከቆሙ በኋላ የግድ ትግሉ መሻገር መቻል አለበት ስለዚህ ስምምነት ከአንድ እርከን ወደ ሁለተኛው ወደ ቀጣዩ እርከን ያሸጋገረ ሰነድና የአገውን እንደገና የአዴንን ማቅም በደንብ ያሳየ አሁናዊም ችግሮቻችን ያስቀመጠ ቀጣይም ደግሞ የአገው ህዝብ ችግር በዘላቂነት ለመፍታት ጉዳዮችን የያዘ ሰነድ ነው በጥንቃቄ በስሌት በጥናት የተደረገ ስምምነት ነው እንደ አጠቃላይ ና እንደ አዴን በጣም ደስተኞች ነን ምክንያቱም የእኛ ቅም ባይታከልበት በዚህ ደረጃ መዋየት መነጋገር አይቻልም ኢትዮጵያ አሁን ባለው ነባራዊ ሁኔታ ከትግራይና ከፌዴራል መንግስት ውጪ የመጣ እንዲህ አይነት ስምምነት የለም ስለዚህ በቀላል የሚታይ አይደለም ያው ዳር ላይ ያሉ አካላት ብዙ የሚያውቁ ሰዎች አቅልለው ሊያዩ ይችላሉ በስጋትም ሊያዩ ይችላሉ በፌዝ ምናምን የሚያይ አካል አለ በደንብ ተጠንቶ ብዙ መስዋዕትነት ተደርጎበት በውቀት እና በጥናት የመጣ ሰነድ መሰረታዊ ጥያቄያችንን ሊያሻግር የሚችል ስምምነት ሰነድ ነው የነበረው ማለት ነው እዛ ላይ ምን አይነት ወሮች ይወራል መሰለ ትግራይ ህዝቡን ክዶ ይሄዳሉ አጎዎች እየተባሉ ነው እዛ ላይ ደግሞ ተያይዞ ኪሮስ ለትግራይ ህዝብ ነው የታገሉ የተባለ ያሉ እና እነዚህ ሁለቱ እንደት ታየዋለ እንደ አይነት አስተያየት የሚሰጡ ሰዎች ራሳቸውን ቢጠይቁ ነው የሚሻሉ ምክንያቱም ኢትዮጵያ ህዝብ በጣም የተቆራኝ ህዝብ ስለሆነ የተያያዘ ህዝብ ስለሆነ አንዱ ላይ ጦርነት ተከፍቶ ሌላ ላይ ሊቀር ይችላል ብሎ የሚያስቡት ሰዎች ካሉ በጣም ስተት ነው የሚሆነው በተለይ ትግራይ ህዝብ የአማራ ህዝብ እና የአገው ህዝብ በጣም የተቆራኙ ናቸው ስለዚህ የትግራይ ህዝብ ላይ የሚከፈት ጦርነት ወላፈኑ ብቻ አይደለም የሚጎዳሽ ጠቅላላ እሳቱም አንቺ ጋር መምጣቱ ማይቀር ይሆናል አማራ ክልል አማራ ህዝብ ላይ የሚፈጠር ጦርነትና ችግር ዝም ብሎ ጫፍ ጫፉን አይደለም አገውን ሊነካ የሚችለው አጠቃላይ የጦርነቱ አካል ነው የአገው ህዝብ የሚሆነው ስለዚህ ይህንን ካለመረዳት የሚሉ አካላት የሚያነሱት ነገር ነው ማንንም የምንክደው ነገር የለም የሚካድ አለም አየለም ስልት ብቻ ነው የምንቀይረው የታገለውም ትግል ትክክለኛና ረዥም ርቀት ሊወስዱ የሚችል ትግል ነው የነበረው ማለት ነው እና ለትግራይ ህዝብ ነው ለአማራ ህዝብ ነው የሚባል ነገር የለም የሚንጣጥል ነገር የለውም ነው አይደለም እዚህ በጋራ የሚኖር ህዝብና የተሳሰረ በደም የተሳሰረ ህዝብ ይቅርና ጫፍ ደቡብ ላይ ምዕራብ ምስራቅ አካባቢ የሚፈጠር ጦርነት ኢትዮጵያ ውስጥ አይደለም ለምሳሌ ሱዳን ችግር ውስጥ ገብታ ኢትዮጵያ ሰላምት ሆነ ስለዚህ እንዲህ አይነት አካላት የአቅም ጉዳይ ያሳሰብ ጥበት ጉዳይ ስለሚሆን ብዙም ችግር የለውም ስለዚህ ትግላችን ጭቆናን መሰረት ያደረገ ትግል ነው የነበረው እና ትክክለኛ ትግል ነው ብለን ነው የምንወስደው ማለት ነው ስምነቱ ለአጎ ህዝብ የሚሰጠው ፋይዳ ምንድን ነው እዚህ ሁለት ጥያቄዎች መነሳት አለባቸው የመጀመሪያው የአጎ ህዝብ ለምድነው የታገለ ያለው ነው የአዲን አለማ ምንድን ነው የሚለው ጥያቄ መነሳት መቻል አለበት ሁለተኛ ለምን እንደው ተጥቅትግልን የመረጥ ነው የሚለው ጥያቄ ማንሳት አስፈላጊ ነው አላማችን ግልጽ ነው የነፃነት ጉዳይ ራስን ጉዳይ በራስ የሞስን ጉዳይ ነው የእኩልነት ጉዳይ የፍትሃዊነት ጉዳይ የልማክት እና ዲሞክራሲ ጥያቄዎችን ጉዳይ መሰረት ያደረገ ትግል ነው እነዚህን ጉዳዮች ወደ ጫፍ ለማምጣት ለማረጋገጥ ትግሎችን ጀመረናል ያዲንን አነሳስ ተመልከተሽ ከሆነ በጦርነት አይደለም አዲነት ጀመረው ከጦርነት በፊት 3 አራት አመት ሰላማዊ ትግል ውስጥ የነበሩ አካላት የፈጠሩት ነው አዲ ስለዚህ ከዛ በፊት ሰላማዊ ትግል ውስጥ እያለን አጠቃላይ ሰላም በሮች ዝግ ስለነበሩ ጥያቄ ማንሳት ስለማይቻል አይደለም የክልነት ጥያቄ ነጻነት ጥያቄ በቋንቋ ለመናገር እንኳን አስቸጋሪ ነው የነበረው ግልጽ ነው 7 መቶ አመት የአገው ህዝብ ላይ ያልወረደ በትር የለም በኢኮኖሚ በጣም የተጎዳ በማህበራዊ ጉዳይ በጣም የተጎዳ በሞራል በስነልቦና ልቦና በሁሉም በስፕሪቹዋል በሃይማኖቱ ጭምር ብዙ አይነት ግፍ ነው የደረሰበት ስለዚህ እንደ አይነት ጉዳዮችን በሰላማዊ መንገድ ለመፍታት ጥረቶች ተደርገዋል አዴን በፊት አዴን የመሰረቱ አካላት ከፍተኛ ሚና ነበራቸው በሰላማዊ ትግሉ ማለት ነው ስለዚህ በሮች ዝግ ሲሆኑና እንዳጠቀላይ እንደ ህዝብ ሊያጥፋ የሚችል ሀይል ሲመጣ አመራጫ ነው ትጥቅ ትግል የመረጥ ነው ማለት ነው ትጥቅ ትግል ደግሞ ሄዶ ሄዶ የሆነ ቦታና ጊዜ መቆም መቻል አለበት ትጥቅ ትግል በሶስት መንገዶች ነው ሊቆም የሚችለው ወደ ስምምነት መምጣት የሚቻለው ወይ ወደ መረጋጋት ሊመጣ የሚችለው በሶስት መንገድ ነው አንደኛ ኢንተርምስ ሰረንደር ሁለት ፓርቲዎች አሉ እነዚህ አንዱ ሲሸነፍ ነው አንዱ የግድ መሸነፍ አለበት ካልሆነ ሊሆን ማይችል ማለት ነው ሁለተኛው ፓርሻሊ በግማሽ ልተስማማቸው የሚችላቸው ጉዳዮች አሉ ተስማምተ ነው ሶስተኛ ፉል አግሪመንት አድርገህ ነው የምታደርገው ስለዚህ ጦርነት ሁልጊዜ የሚኖር አይደለም ማለት ነው የሆነ ጊዜ አለው ስለዚህ ሰላም በሮች ክፍት ከሆኑ እድሎች ካሉ ትጥቅ ትግል እንታቆምና ወደዛ ትግል መሳሪያ ነው ነው ቱል ነው ት የሚያመጣ ወደ ሰላማዊ ትግል ማምጣ ስለዚህ እስካለ ድረስ ነው ወደ ስምምነት የመጣ ነው ይህንን መገንዘብ በጣም አስፈላጊ ነገር ነው ስለ ስምምነት ስናወራ አላማችን ስለ ኮንተንቱ ነው ስለ ሳብስታንሱ ነው የስምምነቱን ሳብስታንስ ምንድን ነው ብለሽ ነው መጠየቅ ያለብሽ መጀመሪያውና መሰረታዊ ነገር ጦርነትን ያቆመልናል ነው ሰላም በጣም መሰረታዊ ነገር ሰላም በሌለበት ሌሎች ነገሮች ሊታሰቡ አይችሉ ስለዚህ ጦርነት ይቆማል ትርጉሙ እንኮ የፒስ አግሪመንት ትርጉሙ ምንድን ነው በግጭትን ማቆም ነው የመጀመሪያው ነገር የመጀመሪያው ጥቅም ግጭቶችን ጦርነቶችን ያቆማል ጥላቻን ያቆማል ሁለተኛ ና ኢኮኖሚያዊ አገልግሎቶች ይጀምራሉ እንግዲህ ሶስት አራት አመት ኢትዮጵያ ህዝብ ሰላሳ ምናምን አመት ችግር ውስጥ ነው ያለው አሁን ደግሞ በጦርነቱ ምክንያት በጣም በከፍተኛ ደረጃ ነው በርሃብ ብዙ ህዝብ ይያለቀ ነው ያለው ብዙ እንሰሳ ይያለቀ ነው ያለው እዚህ ትምህርት ቤት የለም ሶስት አራት አመት ህፃናት እየጠፉ ነው የጤና አገልግሎት የሚባል ነገር የለም እርዳታ የለም እነዚህ ስራቸውን እንዲጀምሩ የመንግስት አገልግሎት እንደገና እንዲጀምር ያደርጋል ማለት ነው ስለዚህ ስምምነታችን ስልታዊ ስምምነት ነው ስምምነታችን ስትራቴጂክም ጭምር ነው ማለት ነው ሶስተኛውና መሰረታዊ ነገር የህዝባችን ከስጋት ነጻ ይሆናል አሁን ከአንድ ወረዳ ወደ ሌላኛው ወረዳ ሜዳ አይቻል እሱ ብቻ አይደለም ከትግራይና ከአገው መካከል ያለው ችግር እንኳን አደጋ ውስጥ ነው የነበረው አሁን በሚፈጠር ሰላም ስምምነት ብልጽግናና አዴን ሲስማማ አጠቃላይ ቀጠናዊ ስምምነቶችን ነው የሚያመጣው ስለዚህ ህዝቡን ከስጋት ነጻ የሚያደርግ ስምምነት ነው የመጨረሻው ጥያቄያችን በዘላቂነት መፍታት የሚቻለው በሰላማዊ መንገድ ስለሆነ እየጠይቅን ያለው የነጻነት ትግል ነው የነጻነት ጥያቄ ነው የነጻነትን ጥያቄ በጦርነት ልታመጫችም ነው የሚሆነው በሰላማዊ መንገድ ነው ህግን ስርአትን ተከትሎ ነውና እነዚህና ሌሎችን ፋይዳዎች ያሉት ስለሆነ የአገው ህዝብን በከፍተኛ ደረጃ የሚጠቅም አዲንንም የአገው ህዝብ ፍላጎት መሰረት ያደረገ ድርጊት ስለሆነ በጣም ተጠቃሚ ነው የሚለውን መውሰድ በጣም አስፈላጊ ነው ነው ማለት ከስምምነቱ ማግስት ቅሬታዎች ይታያሉ ከምን የመነጩ ናቸው እነዚህ ወደ አንድ መምጣት ለህዝብ መፍትሄ ቢሆን አይሻልም ኦኬ ቅሬታዎች ብዙ ጊዜ ስምምነት ሲደረግ ይሄ ትራንዚሽናል ነው ሽግግር ነው ከጦርነት ጊዜ ፍሮም ዋር ታይም ወደ ፒስ ታይም ሽግግር ስታደረጊ ሁል ጊዜ ቅሬታዎች መምጣታቸው ማይቀር ነው የመጀመሪያው ቅሬታ የሚመጣው የፖለቲካሊ ኮንስትሬንትስ የሚባል ነገር አለ ምንድን ነው አንደኛ ኮምፕሮማይዝ የሚባል ነገር አለ ጠላት ጋ ነው የተነጋገር ያለ ትናንት በጦርነት የምትፈላለጉ አካላት ናችሁ አሁን ስምምነት ወደ ስምምነት የሚመጣው ስለዚህ የጠላትን ፍላጎት መቀበል በራሱ ጭንቀትን ይፈጥራል ይፈጥራል ሁለተኛ ሽግግር ስለሆነ በጦርነት ወቅት ውስን አካላት የነበረ ጉዳይ መልቲ የብዙ አካላት ጉዳይ ይሆናል ለምሳሌ ትናንት ስንነጋገር የነበረው በጦርነት ጊዜ እኛና ብልጽግና ነው ጦርነት እኛና መከላከያ ሊሆን ይችላል አሁን ወደ ሰላም ስንመጣ የብዙ አካላት ነው የሚሆኑ አዴን አጠቃላይ ትግሉ የብዙ አካላት ይሆናል ስለዚህ የሆነ ደስታ የማይሰጥ ነገሮች አሉ ከዚህ በተጨማሪ ደግሞ የስልጣን ለውጦች ይመጣሉ የጥቅም ለውጥ ይኖራል የተጽዕኖ ለውጦች ይኖራሉ ገብቶሻል በተለይ ውስጣችን ላይ ያሉ ቅሬታዎች የሚፈጠሩት ከዚህ አንግል ነው እኛ በሁለት ከፍለና ያየነው አሁን ቅሬታዎችን የመጀመሪያ የውስጣዊ ቅሬታዎች አሉ ውስታዊ ቅሬታዎች ምንጫቸው አንደኛው የግንዛቤ እጥረት ነው ሁለተኛ ከግል ኢጎ የሚነሱ ነገሮች ናቸው ከግል ኢጎ ስልሽ ቅድም አንደኛ በዚህ በጦርነት ጊዜ ሰራዊት ይመራ የነበረ ሰው ምናልባት ነገ ወርዶ ተራስ አባል ሊሆን ይችላል በዚህ ሰዓት አዲን ውስጥ ማዕከላዊ ኮሚቴ ሆኖ ሊቀመንበር የሆነ ለምሳሌ ኪሮስ ሊቀመንበር ነው ወርዶ መምር ሊሆን ይችላል ገብቶሻል ከጥቅም ጋር ሊገናኝ የሚችላል ተጽዕኖ የሚፈጥሩ ጉዳዮች ትናንት ተጽኖ የሚፈጥር የነበረ አሁን ተጽኖ የሌለው ይሆናል ስለዚህ ዝም ብሎ ሳይኮሎጂካሊ አይምሮ ላይ የሚመጣ ነገር ምንድን ነው በቃ ባዶ የቀረ ነው ነው የሚመስለው እና እንዲህ አይነት ምቾት የማይሰጡ ነገሮች ሊኖሩ እንደሚችሉ ይሄ ቤተኛውም ስምነት የሚፈጠር ነገር ስለሆነ አንዱ ኮዝ ይሄ ነው ሁለተኛው በውጭ የሚመጣለ በተለይ አጎ ላይ ሁሉም ሰው ለምንድን ያልተሳተፍ ነው ለምንኛን ላአላወቅንም የሚል ሀይል በብዛት አለ ዲያስፖራም ውስጥ አለ በትግል ወቅት ያልነበሩ አካላት ብዙ ሰዎች መጥተው አሁን እጃችን መምጣታቸው ጥሩ ነው መደገፋቸው ጥሩ ነው ግን ወሳኝ መሆን አለብን መምራት አለብን የሚል አካል ግን ተገቢነት የለው ስለዚህ እኛ የራሳችን ህግ አለን የራሳችን ፕሮግራም አለን ህገ ደንብ አለን በዛ ነው እና በዛ ሄደን ነው ወደ ስምምነት የመጣ ነው በራሳችን አካሄድ ነው ወደ ስምምነት የመጣ ነው ያስምምነት ትክክል ነው ይስ አይደለም ነው እኛ የሚያስጨንቀን ውሳኔያችን ትክክል ነው ይስ አይደለም ነው ህዝቡን ይጠቅማል ይስ አይደለም ነው የእነሱም ጥያቄ መሆን ያለበት ህዝባዊ ነው ይስ አይደለም ነው የግል እግዎች አሉ በብዛት የግል እግዎች የፈጠሩት ቅሬታ አን መውሰድ ያስፈልጋል ስምምነትም سنናርግኛ ተዘጋጅተን ነው ምክንያቱም ቤተኛውም ስምምነት እንዲህ አይነት ቅሬታዎች መምጣታቸው ስለ ነገር እና ቅሬታ መምጣቱ ስለማይቀር ይሄ ኖርማል ቅሬታ ነው ከዚህ ተነሳ ብዙ እንቅፋት ለመሆን ጥረቶች ተደርገዋል በእኛ ማህተም ብዙ እንቅስቃሴ ይደረጋል መግለጫ ለመስጠት ተሞክሞኩራ ተደርጓል ማህበራዊ ሚዲያ ላይ አጫጫታ ተፈጥሯል እንደ አይነት ጫጫታዎች የሚፈጠሩ ጉዳዮች ናቸው ሄዶ ሄዶ የሚዳኛቸው ስርዓት ነው ሄዶ ሄዶ የሚዳኛቸው ህዝብ ነው ወደ ህዝብ መምጣት ያለባቸው ስለዚህ ናት ቅሬታ ነው ያለው ከግንዛቤ እጥረት የመጣ ከእውነተኛ ስጋት ደግሞ የሚመነጩ ጉዳዮች አሉ በተለይ በአማራ ፖለቲካ አማራ ክልል ያለው ፖለቲካውን የሚያውቁ አካላት እንዴት ታምናላችሁ ብሎ ይሰጋል እኛም ሊዘነጉን ትግሉን ሊዘነጉ ይችላሉ ብሎ በእውነተኛነት የሚተንጩ አካላት አሉ በአብዛኛው ግን ከግል ይጎጋ የሚገናኝ ነው ለምንድን ነው ያልሳተፍኩት ለምን የዚህ አካል አልሆንኩም የሚል ይላል አካል መሆን ጥሩ ነው እኛ አካል እንዲሆን ነው ስምምነት እያደረግ ነው ያለ ነው ትናንት የውሱን አካላት የነበረውን ፓርቲ የህዝብ ለማድረግ ነው የተንቀሳቀስ ነው ያለ ነው እና ከዚህ የመነጩ ጉዳዮች መሆናቸውን ነው መረዳት የሚገባን ስለዚህ ከግል ፍላጎት ካልወጣን ማጥንጠኛችን ማሰሪያችን የህዝብ ፍላጎት ካልሆነ ዘላቂ መፍትሄ ካልሆነ ሂዶ ሂዶ መውደቃችን ስለማይቀር እኛ መወሰን የሚገባን መወስነን ያለፍ ነው እንደምታቂው ማዕከላዊ ኮሚቴ አለ ከሶስት ጊዜ በላይ ተነጋግረናል አዲስ አበባ አራት ጊዜ ዘ የተመላለስ ነው እየመጡ ከዛ የተመላለስን እያስወሰን ነው በስራ አስፈጻሚ በስርዓቱ መሰረት በማዕከላዊ ኮሚቴ እያስፈረምን ነው የወጣ ነው እና ከዚህ አንግል የወጣ ቅሬታ ነው ብለን ነው የምንወስደው ስለዚህ እንደ አይነት ቅሬታዎች መፈጠራቸው ማይቀር ነው ዋናው ግን የህዝብ ፍላጎትን መሰረት አድርገን ወደ አንድነት መምጣት ትልቁ ስምምነት ላይ መከራከር የሚገባና ጥንቃቄ የሚያስፈልገው ኢምፕሊመንቴሽን ስቴጅ ላይ ነው አንድ ሰው በስምምነት ጊዜ ዝም ብሎ እንትን ማለት የለበትም ምክንያቱም ጋራንተር የለም አሁን በእኛ ስምምነት ላይ ህግ ላይ ህግ ፊት የሚያቀርብን አካል የለም ነው ሰዓት አይጠቅምንም ባልን ሰዓት ማፍረስ የምንችልበት አግባባል መፍረስ የለበትም አሁን ስምነት የሚባል መፍረስ የለበትም ግን ማፍረስ የምንችልባቸው እድሎች አሉ። ስለዚህ ሰዎች ገና ሰላም ነው ሲባል ጭንቅ ውስጥ የሚገቡት ለምን ያልሽ እንደሆነ ከግል ጥቅም ጋር የተያዘ መሆኑን በደንብ መረዳት ታስፈልገ ነው ስለዚህ ይህን ተጠቅሞ በተለይ መቀለያ አካባቢ ጫካ ነው መስራይ ይዞ የሚሰወሩ አካላት አሉ ማህተም ይዞ ማጭወሮር የሚፈልጉ አካላት አሉ አውሮፓም ሆኖ አዲስ አበባም ሆኖ ለማጭበሮር የሚሞክሩ አካላት አሉ እና ይሄ ትክክል አይደለም ነው ሊዳኝን የሚገባ ስምምነት ነው ስምምነቱን ይዘን ወደ ህዝብ ነው መቅረብ ያለብን ወደ አባላት መቅረብ ያለብን የሚዳኝን ህዝብና አባሉ ነው እሱ አይመጣ ከሆነ ደግሞ አሰራር አለሁ የራሱ ጉባኤ ምናም የሚባሉ ጉዳዮች አሉ በዛ መንገድ መዳኘት ሲገባው ስሜታዊ ተሆኖ ዝም ብሎ ማህበራዊ ሚዲያ ላይ ከፍተኛ የሆነ ጩኸቶች አሉ እኛ በጥሩ ጎና ላየ ናቸው በትንሽ ፐርሰንት በእውነተኛ ስጋት የሚጠቅሱ አካላት አሉ ትክክል ናቸው እነዚህ ሊደግፉን ይገባሉ አብዛኛው ሰው ግን ከግል ኢጎ ከግል ፍላጎት ጋር ውስጥ በገባ ሊቸግረኝ ይችላል የሚል አካላል እንዴ ትናንት መምህር ነበርኩኝ አለ ሶስት ሺህ የሚበላ ሰው አሁን ምናልባት የምቾት ዞን ውስጥ ገብቷል ማለት ነው እንደ አይነት ነገር ካለ ትክክል ነው አደጋ አይደለም ትክክል አይደለም ከግል ጥቅም ጋር ነገሮችን የምናየ ከሆነ ትክክል አይደለም ስለዚህ አሁን ገምግመናል ማህበራዊ ሚዲያውን ገምግመናል አውሮፓ የዲያስፖራውን ገምግመናል ኦልሞስት ወደ 8ት አምስት ፐርሰንቱ ከግል ጥቅም ጋር ከግል ይጎ ጋር የሚገናኙ ጉዳዮች መሆና ህዝቡንማ አየነው እኮ አይደለም በቃ ሰላም የምትባለው ነገር ለህዝብ ትልቅ ዋጋ ነው ያለ ስለዚህ ሚዳኘን የህዝብ ፍላጎት ነው በህልብ ፍላጎት ነው የምንሄደው ማለት ነው እና ብዙ አይነት ቅሬታዎች አሉ ህዝባችን ማወቅ ያለበት ይሄ ስምምነት ከአግ ህልውና ጋር በጣም የተያዘ ጉዳይ ስምምነቱ ከፕሪቶሪያ የተለየ ስምምነት አይደለም ለምድን ነው አግ ላይ ሲሆን እኛ ጋር ሲሆን ብርቅ የሚሆነው መጀመሪያ ስምምነት የተፈጠረው በትግራይና ፌዴራል መንግስት ነው የተለየ ሰነዶቹ ቼክ ማድረግ ነው የተለየ ነገር የለው እንደዛ ነው ያደረግ ነው እኛ አሁን በቃ በፋኖ ጋር ግንባር ፈጥረው ሊሄዱ እኛ ፋኖ ጋር ግንኙነት የለንም እኛ መጀመሪያ እኮ ንግግራችን ከፌዴራል መንግስትና መከላከያ ሰራዊት ጋር የነበረው ሁለት ዙር እኮ ከፌዴራል መንግስት ጋር የተነጋገር ነው በኋላ አማራ ክልል የመጣው ባለቤት ስለሆነ ደ ትክክል ነው መፈራረም ያለብን ቅድም እንዳልኩሽ ፋኖ እና አማራ ክልል የተለያዩ ነገሮች ናቸው አሁን ባላንጣዎች ናቸው የኛ ደግሞ ጠላት አገው እንዳይደራጅ የሚያደርገው አካል በጣም የሚያስቸግሩ መሰለሽ የአገው ትግል በጣም አዴንን በጣም አስቸጋሪ የሚያደርገው የአገው ጥላት የሚባለው ነገር የተዘራጀ አይደለም አሁን ፋኖ ነው አይደለም ሰው የሚለው እንደዛ አይደለም እዛ ጦርነት ብንከፍት የምንጣላው ወገናችን ጋር ነው ሚልሻው ጋር ነው አሁን ችግር ያለው የት ነው ካልሽ ፋኖ አብርግል ያለ አመራር ሆኖ ውስጥ ላይ ሰቆጣለ ዳሃና ለይታለሽ ሸክሽ ውስጥ üst ይገባል ይሄንን አፈን ማውጣት የምንችለውና ይችላልውና ለህዝብ አጋልጠን ልናልሽ እንፍ በሰላማዊ መንገድ ጦርነት በከፈ ከከፈትን እሱ ቁጭ ብሎ አይገኝም ሚልሻውን ይልካል ማለት ወንድም ጋር ነው የምትጋጭው ስለዚህ የእኛ ጠላት የሚባለው አካላት እንዳንደራጅ የሚያርጉ አካላት ህዝብ ውስጥ ነው ያሉት ህዝብ ውስጥ ለማውጣት ደግሞ መሳሪያው ሰላማዊ ትግል ነው በስለት ነው የተጓዝን ያለው በዚህ አግባብ የተደረገን ስምምነት ዝም ብሎ በስሜት የሚጮሁ ሰዎች አሉ አሁን የሚያስፈልገን ምንድን ነው መረጋጋት ያስፈልጋል የህዝብ ፍላጎት ምንድን ነው የሚለውን ማየት ያስፈልጋል በስርዓትና በአሰራር መዳኘት ያስፈልጋል ከምንም ጊዜ በላይ አንድነት የሚያስፈልገው ለአጎ ህዝብ አሁን ልዩነት አያስፈልግም አንድ ምሳሌ ልንገርሽ አጎሾንጎ የሚባል ፓርቲ አለ አጎሾንጎ የሚባለው ፓርቲ ያለፉት አምስት ስድስት ዓመታት የነበረ ፓርቲ ነው እና የትግል ስልቱን ስናይ ሰላማዊ ትግል ብሎ ነው የሚያምኑ ትናንት ናሆ ቲቪ ላይ መግለጫ ወጣ ማለት የወሰደው ትግል ይሄ ስምምነት ትክክል አይደለም ብሎ ምን አገባው አይመለከተውም ምክንያቱም እሱ የራሱን መስመር ይዞ ነው የተከተ እኛ የራሳችን መስመር ነው እኛ ትጥቅ ብለን ይሄድ ነው ትናንት ትጥቅ ሲባል እንዴ ትጥቅ አያዋጣም ሲል የነበረ አካል አሁን ሰላም ስንል እሱ የማምንበትን መንገድ ስንከተል ደግሞ ነው እንደ አይነት የፖለቲካ ንግዶች ናቸው ያሉትን ማለት ነው እና ትክክል ያልሆነ አካሄድ የሚከተሉ ሰዎች ማረፍ አለባቸው ምክንያቱም ትግላችን ዝም ብሎ በስሜት የተነሳ አይደለም አሸዋ ላይ ጉዳይ አይደለም ጭቆና የወለደው ነው አዴን በደም እና የተገነባ ድርጅት ነው ዝም ብሎ በቀልድና በፌስቡክ እንትን የሚፈርስ አይደለም ወደኋላ የሚመለስ ነገር አይደለም እና ቅሬታዎችን ስንመዝንንያ ብዙዎችን ቅድም እንዳልኮች ሰማኒያ ሰማኒ አምስት ፐርሰንቱ ከግል ፍላጎትና ከተለመደ የፖለቲካ ንግድ ውስጥ የዛ ውጤቶች ናቸው ብለን ነው ምናምነ ዲያስፖራ ምን ለምሳሌ አዲስ አበባ ላይ ንግዶች አሉ ምን አይነት ንግድ ነው ያለው ዲያስፖራዎች ገንዘብ እንዲልኩ ይደረግና ወይ በተማሪዎች ስም ነው ወይ በድርቅ ስም ነው በፓርቲ ስም ነው በገንዘብ ይመጣ እነዚህ ገንዘቦችን የመጠቀም በጣም ሰፊ ትሬንዶች አሉ እንደ አይነት ትሬንዶች አሉ ዲያስፖራ ላይ አሁን ጦርነት ሲባል እንደ በፊልም አይደለም የምናውቀው ይሄ በምናምን አይደለም በካርቶን በምናምን አይደለም በተግባር ነው ምናየው ጦርነት ለዛውም ከአገው ህዝብ አብራክ የወጣ ህዝብ አካል ጦርነት ያስፈልግም ጦርነት ያስፈልጋል ብሎ ሊማጎት የሚችልበት አግባብ የለም። መሬት ላይ ያለ ነው እኛን አዋጭን የምናውቀው እኛንን ውጭ ያለ አካል ሊደግፈን ሊጠይቀን ነው የሚገባ አይተሽ ከሆነ ስምነት በተፈረመበት ቅጽበት ነው ያ ጋጋታ የመጣው ማለት የሚመለከታቸውን አካላት አሳትፈናል ሁሉንም አካል ልናሳትፍ ግዴታ ያለንም በራስ አሰራር በአዴን አሰራር ነው የምንሄደው በዛ መሰረት ስምምነት አድርገን ማጫጫት መጣ ሰክን እንበል ወደ አንድ እንምጣ ሰነዱን ሳብስታንሱን እንየው እንነጋገር ለአጉ ህዝብ ፍላጎት ዘላቂ መፍትሄ በጋራ እንቁም የሚል ነገር ጠቃሚ ነገር ነው ይመስለ አሊን ይሄን መፍትሄ ምን ወሰደ መፍትሄ ሆና ብሎ የወሰዱት ምን አለች ኦኬ እኛ እየተነጋገርን ነው አንደኛ ሰነዱን ወደ ህዝብ ማውረድ አለብን ከነገ ጀምሮ ወደ ህዝብ እናወርዳለን ሰራዊቱ ያየዋል ስለ ጦርነት መወሰን ያለበት ሰራዊት ነው በነገራችን ላይ በግልጥ ለመነጋገር ትናንት አንድ መድፍ ሲተኮስ መከራውን ያየ የነበረ ከላሽ እንዴት እንደሚተኮስ እንኳ ማያቅ መቀሌ ቁጭ ብሎ አዲስ አበባ ቁጭ ብሎ ጦርነት መቀጠል አለበት ቢል ትክክል የለ ሰነዱን ይዘን ወደ ሰራዊት ነው የምንወርደው ሰነዱን ይዘን ወደ ህዝብ ነው የምንወርደው ሰራዊት አይ አያዋጣንም መቀጠልና ያለብን ካለ እሱ ነው የሚወስ ፌስቡክ ላይ እየጻፍክ መጠጥ ቤትና ምናምን ላይ ጫት ቤት ገብተ የምትወስኙ ጉዳይ አይደለም ይሄ መሬት ላይ ያለ ችግር ነው መሬት ላይ ያለውን ደግሞ የሚያውቀው መሬት ላይ ያለ ጉዳይ አካል ነው ስለዚህ ዳኝነቱን ለማን መስጠት መቻል አለብን ለሰራዊታችን ለአባልና ለህዝባችን መስጠት መቻል ይኖርብናል ስለዚ ሰነዳችን ወደታችን እናወርደዋለን ሰነዱን ካየን ከተዋየን በኋላ እንቀምርና አጠቃላይ ፊድባኩን ካየን በኋላ ከውጭ ያሉት አሁን አውሮፓ ያሉት ፌስቡክ ላይ እንትን ያሉ አካላት እንዲሳተፉ አድርገን መጨረሻ ላይ የህዝብ ውሳኔ ህግ ሆኖ የሚቀጥልበት አግባብ ነው እያመቻችን ያለ ነው ለዚህ ሊተባበሩ ይገባል የሚል ነገር እኛ ግን ስጋት የለን ህዝባችን ይዘነዋል ሰራዊታችንን ይዘነዋል አባሉ በጣም ደስተኛ ነው ከዛ ውጪ ግለሰቦች ሊኖሩ ይችላሉ የፍላጎት ልዩነት ያለ ስለሆነ እነዚህ አካላት ከተመለሱ ሰየ ካልተመለሱ ደግሞ የራሳቸው ጉዳይ ይሆናል ማለት ነው በዚህ አግባብ ነው የምንሄደው እሺ በስምምነቱ አተጋበር ላይ ሊደረጉ የሚገቡት ትኩረት ካሉ ስምምነት የተደረጉ ነገሮች ላይ ትኩረት መስጠት ያለባቸው የምትል ነገር ኦኬ እኔ አሁን ስምምነት በራሱ በቃ ሰላምን ስለሚያመጣ መጠላት የለበትም ነው እንደ አዴንም የወሰን ነው ይሄ ነው ስለዚህ የስምምነት ደግሞ ውጤታማ ማነቱ ሊገለጽ የሚችለው ዘላቂ ሲሆን ነው ሲተገበር ወተግባር ሲገባ ነው ስለሆነም ብዙ እንቅፋቶች ሊገጥሙን ይችላሉ ለምሳሌ ከጊዜ አንቀል ብዙ ጊዜ ሊወስድ ይችላል ኦቨር ኤስቲሜሽን ሊኖር ይችላል ለምሳሌ የፌዴራል መንግስት ይሄን ሊያርግ ይችላል ክልል ይሄን ሊያርግ ይችላል በጥብቅ ነው ለክላ ይሆን ይችላል እንቅፋቶች ሊመጡ ይችላሉ እንቅፋቶችን በበልጠት ማለፍ በጣም መሰረታዊ ነገር ነው ያገው ህዝብ በተለይ ደግሞ ወጣቱ ይህንን ሰላም ስምምነት ሊጠብቀው ዘብ ሊቆም ይገባል ብለን ነው የምናምነው ምክንያቱም ለሁሉም ስለሚጠቅም ብልጽግናንም ይጠቅማል ለአማራ ክልልም ይጠቅማል ለአገው ህዝብ ይጠቅማል እያልን ያለ ነው ምንድን ነው ሜዳ እንፍጠር ነው እያልን ያለ አማራ ክልል ከጦርነት መውጣት አለበት አራይ ነው እየሆን ያለ ነው ይጠቅመዋል እሱ የብልጽግና አመራር የአጎ ብልጽግናዎች ይጠቅማቸዋል በተለይ ለአገው ህዝብ ደግሞ በጣም መሰረታዊ ነገር ነው ስለዚህ ይህንን ስምምነት ትኩረት ሊደረግ የሚገባ የሚመስለኝ እንደ ልጁ መንከባከብ አለበት የአገው ህዝብ ስም ሰነድ ምክንያቱም ችግሩን በዘላቅነት ሊፈታ የሚችል ሰነድ ስለሆነ በአፈጻጸም ችግሮች ካሉ የተነጋገር ነው የተዋየ እንሄዳለን መታወቅ ያለበት ግን የአገውን ህዝብ ዘላቂ መፍትሄ አሳልፎ የሚሰጥ አንድ አካል እንደሌለ ነው አይደለም አዴን በተግባር የታገለ አካል ማንም ቢሆን ፍላጎት ይኖረው አይችልም እኛ ደግሞ ነገም አዴን አሸንፎ ካልወጣ ይህ ስምምነት አሸናፊ ካልሆነ እኛም ህልውና የኛም ደህንነት እኮ ህልውና ኮ የተረጋገጠ ነገር የለ የት ልኖር እንችላለን ሚሆን ነገር አይደለም ስለዚህ ስምምነቱን እና ስምምነቱን ለማፍረስ የሚንቀሳቀሱ አካላት የአገው ህዝብ ነግቶ መታገል ከስሜት ወጥቶ መታገል መቻል አለበት የሚል እምነት ነው ያለው ሌላው ብዙ ነገሮች አሉ ብዙ ፍላጎቶች አሉ የአገው ፖለቲካ በጣም አስቸጋሪ ነው አካላት ፍላጎት ያለበት ነው ስለዚህ አጠቃላይ ፍላጎቶች መቃኘት ያለባቸው ከአገው ህዝብ ፍላጎት ጋር ቢሆን ጥሩ ነው ከግለሰብ ከተቋም ፍላጎት በላይ ትልቁ ፍላጎት የህዝብ ፍላጎት ስለሆነ ሁላችንም ሊያስተሳስረን የሚገባ የአገው ህዝብ ፍላጎት ነው የአገው ህዝብ መሰረታዊ ፍላጎት ምንድን ነው ያለ እንደሆነ የራስን ጉዳይ በራስ የመወሰን ጉዳይ መብትን መጎናጸፍ ነው ይህ እንዲጎናጸፍ ሁላችን መተባበር መቻለሁ ከዛ ውጭ ልዩነቶች ሊኖሩ ይችላሉ በልዩነት ያ ጥያቄ ከተፈታ በኋላ የምንነጋገረው መሆኑን ታምኖ በእነዚህ ጉዳዮች ላይ ህዝቡ ሚናውን ሊወጣ ይገባል የሚል አሰባለኝ ትግሉ ወደ አንድ ለመምጣት ስራ እንዴት እየሰራችው ነው ብዙ መከፋፈል ቅድም እንዳነሳ ነው የመከፋፈል ስራዎች ሰዎች አሉ የብለናና ቅድም መርስ ላይ የገለጽ ነው ማለት ነው ስለዚህ ትግሉን ወደ አንድ ለማምጣት ምን አይነት ስራዎች እየሰራችሁን ያላችው ኦኬ አሁን ከስምምነቱ በኋላ ትንሽ ብዙ ቅድም እንዳልኩሽ ልዩነቶች አሉ መከፋፈል በሚባል ደረጃ የተከፋፈለ ነገር የለም እንደተባሉ አንድ ሁለት አካላት ስምነቱ አያስፈልገንም ብለው ከመድረክ ረግጦ የወጡ አካላት አሉ እስከ መጨረሻ ግን ፈርሞ የመጡ አካላት ናቸው ሂደቱን ተሳትፈዋል እስከ መጨረሻ የፈረሙ መጥተው መጨረሻ ላይ የሆንም ያሉ አካላት አሉ ያሉበት ምክንያት ቅድም እንዳልኮች የመጀመሪያ ከፐርሰናል ፍላጎት ጋር የተያያዘ ሁለተኛ ውጫዊ ገፊ ሀይል ስላለ ዲያስፖራዎች ቅድም እንዳልኩሽ አሉ ይሄ ስምምነት መሳካት የለበትም ብሎ የሚያምኑ በእነሱ ግፊት የሆነ ነገር ነው ሌላው ውስጥ ከገባን በኋላ የግል ጥቅማችን ሊቀር ይችላል ብሎ የሚያስቡ አካላት ያደርጉት አለ እዚህ እነሱ ጋር እየተነጋገር ነው በአንድም በሌላም በኩል እየተነጋገር ነው የእነሱም እንቅስቃሴ ከህግ አንግል መታየት አለበት ነው አሁን አክሩፎ የወጣ አካል በአሊንስ ማህተም እያደረገ የሚያደረግበት አሰራር ሊኖር አይችል ተጠያቂ ሊሆን እንደሚችል ነገር ናቸዋል ማለት ስለዚህ መከፋፈል የሚባለው አሁን በሚባለው ደረጃ መሬት ላይ ያለ ነገር እንዳልሆነ ማወቅ ያስፈልጋል ግለሰቦች ግን ያኮረፉ ግለሰቦች አሉ መድረክም ረግጦ የወጡ አካላት አሉ እያነጋገር ናቸው ነ ይችላሉ የሚል እምነት አለን ምክንያቱም ለምንም አመራጭ ስለሌላቸው ከአገው ህዝብ ፍላጎት ውጪ ከድርጅታዊ አሰራርና ማቀፍ ውጪ ከወጣሽ ራቁትሽን ወጣሽ ነው ሌላ ነገር ኮይል ሊቀመንበርም አጠቃላይ ስራ አስፈጻሚ አንድ ላይ ሆኖ ሊያፈርሰው የሚችል ድርጅት አይደለም ህዝባዊ ድርጅት ሆኗል አሁን የእኛ ቁም የህዝብ አቋም ሆኗል የፌዴራል መንግስት አቋም ሆኗል የብዙ አካላት ፍላጎት ነው አዲን ማንም ዝምብሎ መቶ ሊያፈር ሰው አይችልም እንቅፋትም ሊሆን አይችልም አሁን ከእንግዲህ በኋላ መሰረት ስለያዝን እና እዚህ እንደሚባለው ማህበራዊ ሚዲያ ላይ እንደሚራገቡ የተለየ አካል የለም ሁለት ማዕከላዊ ኮሚቴ የነበረው አካላት የወጡ አሉ የወጡ አካላት አቋም አላቸው አቋማቸውን ማራመድ ይችላሉ ከዛ ውጭ ግን ህገወጥ ስራ ለመስራት እንቅስቃሴዎች አድርጎ ነበረ አስቁመናል አሁን እያናገርን ነው ማለት ዋናው ነገር አሰራር ይሁን ነው እያል ያል አሰራር የሚሆነው እንዴት ነው ወደ ህዝብ መውረድ ነው የሚሆነው ወደ አባላት መውረድ ነው በአዴን ህግ ለምሳሌ አገው ክልል መሆን ክልል መሆን አለበት ብሎ የሚያምን ፕሮግራሙን የሚቀበል ነው ማለት አይ ስርዓት ግን እንትን ለለም ካለ ይሄ ሰው ማእከላዊ ኮሚቴ አይደለም ደጋፊ ነው ማለት ነው ምክንያቱም ፕሮግራሙን ከደገፈ ያ ፕሮግራም በህገ ደንቡ ነው መዳኘት ያለበት ይሄ ፕሮግራሙ የሐሳብ አንድነታችን ነው አይደለም ህገ ህገ መንግስቱ ደግሞ ህገ ህገ ደንቡ ነው የድርጅት ህገ መንግስት የሚባለው ህገ ደንቡ ነው ስለዚህ እኔ እንደ አይነት ፍላጎት አለኝ ግን በዚህ አልዳኝም አካል ካለ እሱ አመራር አለ መሆን የሚችለው ደጋፊ ውጭ ነው ደጋፊ መሆን የሚችለው እዚህ በአሰራር ነገሮችን እያየን መፍታት አለብን ብለናል መሬት ላይ ግን በፌስቡክ ላይ በሚናፈሰው መንገድ የተከፋፈለ ነገር የለም ቀጣይም ወደ ህዝባችን ስለምንወርድ ህዝብ በሚዳኘው እነሱም ይመጣሉ የሚል እምነት አለ የእኛም በር ክፍት ነው ምንም የሚያስቸግር ነገር የለውም እዚህ በዚህ ደረጃ ነገሮች ቢታዩ ጥሩ ነው የሚል ነገር አለኝ ብዙ ነገር ስለሚወራ ነው እንደዚህ የሆነ የሰራዊት መሪ አንድም ንቅንቅ ያለ አካል የለም ሙኮራው ችግር ነበረው ባህር ዳር ድረስ ዲያስፖራ ድረስ የተደራጀ አካላት እና እነዚህ ከኛ ውስጥ ሁለት አካላት በመጠቀም አዴንን ለማፍረስ ሙከራ ተደርጓል በጣም አደገኛ ሙከራ ነው የተደረገ ግን በአገው ህዝብ እና በአዴን ሰራዊት ጥንካሬ ፍላጎቱ የግለሰቦች ሆነው ቀርቷል ማለት አሁንም ቢሆን ግን ጠቃሚ አይደለም በአሰራር እንዳኝ ወደ አሰራር እንምጣ የሚል ሀሳብ ነው ያለን እሱን ለማድረግም ብዙ ሽማግሌዎች የሚሄዱ ነው አካላት እያናገሩ ነው አይቲንክ ከአንድ ግለሰብ ውጪ አንዱ ኦልሞስት ወድኛ ለመምጣት ጥረት ያደረገ ያለውና ስለዚህ ውይይት ነው መፍቴው ነው መነጋገር ነው መፍት የሚለውን እንደ ስልት ብን ወስድ ጥሩ ነው የሚል ነገር አለ ደጋፊያችንም ህዝባችንን ማወቅ ያለበት ሰራዊታችንም ማወቅ ያለበት ለአገው ህዝብ ሰላም ከምንም በላይ አስፈላጊ ነው ነው በጣም አስፈላጊ ስለሆነ የሰላም ስምምነቱን በክብር ማየት ያስፈልጋል በአሸናፊነት መንፈስ ይህን ሰነድ የጋራ ሰነድ አድርጎ ማየት ያስፈልጋል ሰነድ ሰነዳ መውሰድ ያስፈልጋል ሁለተኛ እኛ ያደረግነው እርቅ አይደለም ነው አሁንም ደግሞ ይምና ስምምነት እርቅ የሚባል ነገር ሆኖ ዝም ብሎ የሚገባ አይደለም ተጥቅፈተ ዝም ብለ የምትገባው የራሱ ፕሮሰሶች አሉ ምናልባት ሁለት ዓመት ሊወስድ ይችላል ሶስት ዓመት እንደ አቅም እንደ አገሪቱ ሁኔታ ጋር ታይቶ ነው የሚሄዱ ስለዚህ ስምምነትና እርቅ የሚባለውን ለይቶ ማወቅ በጣም አስፈላጊ ነው የሚለውን መወሰድ አለበት ስለዚህ የእኛ ስምምነት ከሁሉም ነገሮች ጋር ነው የሚታየው ለምሳሌ ከሀገሪቱ አጠቃላይ ፖለቲካ ጋር የተሳሰረ ነው ከአማራ ክልል ጋር በከፍተኛ ደረጃ ትስስር ያለ ነው ከጎረቤት ከትግራይ ህዝብ ጋር ትስስር ያለ ዝም ብለን ተለይተን የምናደርገው ነገር አይደለም ስለዚህ በሂደት ቀስ እያለ ነገሮች እየተስተካከሉ የአገውን መሰረታዊ ጥያቄ በማይለቅ መንገድ የሚሄድ ስምምነት መሆኑን መረዳት አስፈላጊ ነገር ነው ነው ሶስተኛ እኛ ያደረግነው ስምምነት በጣም ብዙ ብዥታዎች ትላሉ ማአት ወሬ ያለ ቅድም ያልኩሽ አካላት የፈጠሩት ማአት አይነት ወሬና ውጅምብሮች አሉ እኛ ያደረግነው ነው ስምምነት ከፕሪቶሪያ ስምምነት ምብብ እንድ ነው የሚለየው ነው ምንም አይነት ልዩነት የለው የፕሪቶሪያን ስምምነት ህግ አድርጎ የወሰደ አካል የአዴንን ስምምነት የአዲስ አበባን ስምምነት ህግ አይደለም ብሎ ሊናገር የሚችል አካል ከየት የመጣ አካል ነው ነው ምንም ልዩነት የለውም የራሱ አካሄድ የራሱ አሰራር ያለው ነው እንደ ፕሪቶሪያ እንዲያውም የእኛ የተሻለ ነገር ነው ያለው ምክንያቱም ቀን የለውም ለምሳሌ ባለፈውም ነግረናልኛ የትግራይ ሰራዊት ትጥቁም የሚፈታበት ቀን ወደ ካምፕ የሚገባበት ቀን ብሎ ቀን የተወሰነ ቀነ ገደብ አለ የኛ ቀነ የለውም ይሄ ራሱ እድል ነው እያለ ያለ ስለዚህ ይህን ስምምነት ዝም ብሎ አሉ ባልተኞች በሚያወሩት ልክ እንዳልሆነ ደጋፊውም አጠቃላይ ትግራይ ህዝብም ወጣቱም መረዳት መገንዘብ ያስፈልጋል የሚለው ነገር ሶስተኛ መጥቀስ የምፈልገው ነገር ነው ሌላው ነው። ከስምነቱ ማግስት የተፈጠሩ ጫጫታዎች ብቻ አይደሉም በጣም በተደራጀ መልክ ስም ለማጥፋት በእኛ ፊርማ ብዙ እንቅስቃሴ ተደርጓል። ሚዲያዎችን ለማጭበረብ ሙከራ ተደርጓል የጸጣ አካላትን የሥራው የትግራይ ሥራውትን ለማጭበረብ ብዙ ሙከራ ተደርጓል ፌስቡክ ላይ ያገሁዝም ለማጭበረብ ብዙ ሙከራ ተደርጓል ይሄ እውቅና የሆነ እንደሆነ መረዳት ያስፈልጋል ሰዎች ሊያኮርፉ ይችላሉ ግለሰብ ያኮረፈ ሊኖር ይችላል ስለዚህ ያኮረፈ አካል ሊወጣ ነው የሚችለው የመጨረሻ አማራጭ ያለው መውጣት ነው ያለበት ሲወጣ ማህተሙን ንብረቱን አስረክቦ እንጂ መሄድ ያለበት ግለሰብ በወጣ ቁጥር ማህተም እየመታ የሚያርበት አሰራር የለም ስለዚህ እንዲህ አይነት ማጭበረሮች አሁንም ሊቀጥሉ ስለሚችሉ ይቀጥላሉ የሚል እምነትልን ካለን ይሄ ከእኛ እውቅና ከአዴን እውቅና ውጭ መሆኑን ሁሉም አካል መገንዘብ ማወቅ ያስፈልጋል ማህበራዊ ሚዲያም ላይ የሚጸፉ ጉዳዮች አሉ ማትም በዚህ ሰዓት የትም ቦታ ሄዶ ማትም ማውጣት ይቻላል ማጭበርበር የሚሞክሩ አካላት አሉ ስለዚህ ሰክኖ ማየት በጣም መሰረታዊ ነገር ነው የሚል ነገር አለኝ ሌላው የአማራ ክልል ብልጽግና በተለይ ዞኑ ብልጽግና አሁን ባለው ነባራዊ ሁኔታ ጥሩ ነገሮች እንደደረገ ለምሳሌ መንግስት ሰራተኞች እኛ በያዝንባቸው ቀበሌዎች መንግስት ሰራተኛ የተላከ ነው ጤና ባለሙያዎች እየሄዱ ነው ኤፌች አሁን ገብቶ እርዳታ ለመስጠት እያደረገ ነው ያለው መንገዶች ክፍት ናቸው አሁን የጥላቻ ግንብ ቀጣይ የምንሰራቸው ተግባራቸ ያሉ እቅድ አውጥተናል አሁን የመጀመሪያው ነገር ምንድን ነው አሁን የጥላቻን ግንብ መናድ አለብን ነው በአዴን በኩል በአገው በተመሳሳይ ህዝብ መካከል የሆነ ግንብ ነበረ የጥላቻ ግንብ እሱን ማፍረስ መቻል አለብን አንድ የአዴን አባል ያለምንም ችግር ሰቆጣ ገብቶ መውጣት መቻል አለበት? አንድ የብልጥግና አባል የትም ቦታ ቢር በጣም ገብቶ ጻገብኝም ገብቶ መውጣት መቻል አለብን ይህንኑ እያደርግን ያለ ነው የአማራ ክልል ብልጽግና በተለይ ዞን አመራሮችም ኮሚትድ ናቸው አሁን በጣም ጥሩ ነው ስለዚህ ይህንን እያሳደግን መሄድ ያለብን አሁን የሚያለያየን ነገር አለ መፈልግ ያለብን የሚያቀራርበን ነው መፈልግ የሚገባል ለምሳሌ ከሰቆጣ መቀሌ የመደበኛ ባስ ጀምሯል ትራንስፖርት ማለት ይሄ መስፋት መቻል ነው ያለበት በኮረም በኩል በማጮ በኩል መግባት መቻል ያለበት በታችም ሌሎችም መግቢያ ቦታዎች ህዝብ ለህዝብ ግንኙነት ሊጠናከር መሄድ መቻል አለበት የአጎ ሽማግሌዎች ከትግራይ ሽማግሌዎች መገናኘት አለባቸው የአገቡ ሽማግሌዎች የሃይማኖት አባቶች ከትግራይ ሃይማኖት አባቶች ምክንያቱም ህዝብ ህዝብ ነው ነው ነገር በጋራ የሚኖር ነው ሰላም ለሁሉም ያስፈልጋል ነው እያልን ያለ ስለዚህ አሁን ኛ ለብልጽግና ስጋት እንዳልሆነ ብልጽግና ማወቅ መቻላለም የእኛ ሀይል ቢቆይም የብልጽግና ሀይል ሆኖ ነው የሚቀጥለው ና አሁን የተጀመረው በአማራ ክልል በኩልም በዞንም በኩል ያለው ኮሚትመንት ተጠናክሮ መቀጠል አለበት በእኛም በኩል ያለን አካል ይህንን እንደግፋለን የሚል ነገር ነው ያለኝ ሌላው የትግራይ ህዝብ ጋር ብዙ ነገሮች አሉ ቅድም ስትዩ እንደነበረ የትግራይን ህዝብ ሊክዱ ይችላሉ ብዙ ጅንብር ነው ያለ የአገው ህዝብ የትግራይን ህዝብ ክዱ አያቅም የትግራይ ህዝብ ደግሞ የአገውን ህዝብ ክዱ አያቅም ታሪክ ይህን ነው የሚነገርን አሁን አደለም አሁን በ 21 መቶ ክፍለ ዘመን ገና በ 19 በ መቶ ክፍለ ዘመን በጋራ ነው የኖረ ህዝብ ነው እኛም በዘላቂነት የአገውና የትግራይ የአማራ አጠቃላይ ቀጠናዊ ሰላም በሚያመጣበት መንገድ ነው ስለዚህ የትግራይ ህዝብ በጎናችን የነበረው ማት ግለሰብ በጣም ጥቅመኛ ግለሰብ ያለበት ነው በጣም የፈትነን በግልጽ ለመናገር ምንም ለማንም የማይጠቅሙ ለትግራይ ህዝብ የማይጠቅም ለአገው ህዝብ የማይጠቅም አካላት አሉ እነዚህን ሊታገል ይገባል የአገው ህዝብ ጥያቄው ዳር እስከሚያደርስ ድረስ የትግራይ ህዝብ ከጎናችን እንዲሆን ነው ሌላው የምንለው እንዳጠቃላይ ግን የተደራጀ አሰራር መከተል አለብን ለምሳሌ ሰቆጣ እንቅስቃሴ ይደረገ ኮሚቴ ተዋቅሮ ማን እንደሚመራው ግን አይታወቅ አሁን አሁን በግልጽ መልእክት የምናስተላልፈው ፌዴራል መንግስትም ጋር መከላከያም ጋር ከዞንም ጋር የተነጋገርን ያለ በህግ ነው የተዳኘን ያለ ኮሚቴ የተዋቀረ ዝም ችግር መፍጠር የለበትም የተዋቀረ ኮሚቴ ካለ ብቻል አደንጋ መነጋገር አለበት እኛ ጋር ነገ ሀላፊነት እንወስድ ማለት ካልሆነ ማአት አካል የሚመራው ኮሚቴ ሰቆጣ ውስጥ እንቅስቃሴ ይህን መልክት ማስተላለፍ ፈልጌ ሄዶ ሄዶ አድጋ ያመጣል ይሄ መሆን ያለበት ምንድን ነው መደራጀት አለበት የእዝ ሰንሰለቱ መታወቅ መቻል አለበት በብልጠት በብልሃት መንቀሳቀስ መቻል ይኖርበታል እንደ አጠቃላይ ስምምነቱ የአገውን ህዝብ ዘላቂ መፍትሄ የሚያመጣ ስለሆነ ሁላችንም ስምምነቱ እንዲተገበር የበኩላችን ሚና እንዲጫወት እንድንጫወት ነው ማስተላለ ፈልገው አመሰግናል እ አመሰግናለሁ ክሮስ ሁድ ተመልካቻችን የተመልካቻችሁ የነበራችሁ ይህን ይመስል ነበረ ስለ ተመልካቻችሁ እናመሰግናለን ሰላሙን